ሲልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ ሲልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የጸሎት ርስት ትቼ ለሹማምንት ለገዢዎች ወደ ስለ ሀገራችን የሚወረወረው ጦር እግዚአብሔር እንዲከለከል በጌታ ፊት እንጸልያለን። ሁላችሁ ወንበራችሁ ልቀቁና በጌታ ፊት ላይ ተንበርከኩ። ሁሉ ሰዎች እግዚአብሔር አምላኬ ሆይ በጌታ በኢየሱስ ደም ለአገሬ የምሕረት እጆች እንዲዘረጉ ለአገሬ የቸርነት እጆች እንዲዘረጉ ጸልዩላችሁ። ለአገሬ የቸርነት እጆች እንዲዘረጉ በጌታ በኢየሱስ ስም ስልጣን እለምነዋለሁ። ወደ አገሬ የሚወረወረው የትኛው የጦር ፍላጻ፣ ወደ አገሬ የሚወረወረው የትኛው ቀስቶች፣ ወደ አገሬ የሚወረወረው የትኛው የሞት መልአክ በጌታ በኢየሱስ ደም ከአገሬ ላይ እንዲገለበጥ በኢየሱስ ስም ጸልያለሁ። እግዚአብሔር በቸርነትና በምሕረቱ ምድራችን እንዲያስቀጥል ለመንግሥታቶችም ጎን እንድትቆም አመራሮችም እንድታግስ ማስተዋልና ጥበብ እንድትሰጣቸው በሚሄዱበት መንገድ ሁሉ አንተ እንድትቀደማቸው ለሀገራችን ጠቅላይ ሚኒስትር፣ ለሀገራችን አመራሮች፣ ለሀገራችን ከንቲቦች፣ ለሀገራችን ፕሬዝዳንቶች፣ ለሀገራችን ሚኒስትሮች፣ ለሀገራችን ዲፕሎማሲ የሚሰሩ ሰዎች ሁሉ፣ ለሀገራችን የመከላከያ ሰራዊት፣ ለሀገራችን የፖሊስ ሰራዊቶች እግዚአብሔር አምላኬ ሆይ ከፊታቸው እንድትወጣ ከነሱ ጋር እንድትሰራ ልባቸው እግዚአብሔር በቀንነት እንድትሞላቸው በጌታ በኢየሱስ ደም ጸልያለሁ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ነነዌ በጌታ ፊት በወደቁ ጊዜ እግዚአብሔር ነነዌ ሕዝቦች እንዳሰቡ ለነነዌ ምድርም ደግሞ ምሕረትና ቸርነትም እንዳደረገ እግዚአብሔር ሆይ እርስ በርስ መበላት፣ ወንድሜ መግደል፣ ኢቴ መግደል፣ ኢቴ መድፈር፣ የወንድሜ ሚስት መድፈር፣ እርስ በርስ መገዳደል፣ ደም የለመደ መንፈስ ከኢትዮጵያ ምድር ላይ በጌታ በኢየሱስ ደም እንድነቃቀል ጸልያለሁ። ደም ለማጅ መንፈስ፣ ነፍስ ገዳይ መንፈስ በየጊዜው በየቀኑ ለቅሶ፣ በየቀኑ ሞት፣ በየቀኑ ድንኳን፣ በየቀኑ ሐዘን አገራችን ላይ የሚያደርገው ቀንበሮች የአጋንንት አሰራር፣ የአጋንንት ተላላኪ፣ የአጋንንት ፍላጎት፣ የአጋንንት እርምጃ ከኢትዮጵያ ላይ በኢየሱስ ደም እንዲነቀሉ ጸልያለሁ። እግዚአብሔር ሆይ እንደ ተናገርክ አገራችን እንድትጠበቅ፣ ዳር ድንበሩ እንድትጠበቅ፣ ከተማው እንድትጠበቅ፣ ሞት መንፈስ በኢየሱስም እንድሰበር፣ ለምድራችን ቸርነት እንዲበዛ፣ ለምድራችን ፍቅር እንዲበዛ፣ ለምድራችን መቀባበል እንዲበዛ፣ መከፋፈል በኢየሱስ ስም ይብቃ፣ መገፋፈት በኢየሱስ ስም ይብቃ፣ ብሔርተኝነት በኢየሱስ ስም ይብቃ፣ አመፀኝነት በኢየሱስ ስም ይብቃ፣ የብሔርተኝነት መንፈስ በኢየሱስ ስም ይብቃ፣ እርስ በራሳችን መከፋፈል በኢየሱስ ስም ይብቃ፣ የኔ ብሔር ይበልጣል የኔ ብሔር አንደኛ ነው የሚል በኢየሱስ ስም ይብቃ። ባንተ ፍቅር ውስጥ መሰሰግ ይሁን፣ ባንተ ፍቅር ውስጥ መያዝ ይሁን። ቸርነት ለምድራችን ይብዛ፣ ፍቅር ለምድራችን ይብዛ፣ መቀባበል ለምድራችን ይብዛ። የኢትዮጵያ ክንድ በኢየሱስ ስም ይበረታ፣ የኢትዮጵያ ጉልበቶች ይበረቱ በጌታ በኢየሱስ ስም ስልጣን። ለኢትዮጵያ ምድር ውስጥ የሚወረወረው የጦር ምዕራፎች፣ የጦር መሳሪያዎች፣ የአጋንንት አሰራር፣ የአጋንንት ዕቅዶች በኢየሱስ ስም ሰበርኩ። ከአገሬ ላይ ሰብራለሁ፣ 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 ሰብራለሁ። ሰበርኩት፣ ሰበርኩት። ሺባያ ራሴ ኢማሩሲታ ባካያ ሺባራሲታ ባቦስ ለኢትዮጵያ ኃይልና ቸርነት፣ ምሕረትና ቸርነት፣ ምሕረትና ቸርነት እንድሰጣችሁ ጸልያለሁ በጌታ በኢየሱስም። የኢትዮጵያ መሪዎች በደሙ ይሸፈኑ፣ የኢትዮጵያ ወጣቶች በደሙ ይሸፈኑ፣ የኢትዮጵያ አባቶች በደሙ ይሸፈኑ፣ የኢትዮጵያ እናቶች በደሙ ይሸፈኑ፣ የኢትዮጵያ ወታደሮች በደሙ ይሸፈኑ፣ የኢትዮጵያ ፖሊሶች በደሙ ይሸፈኑ፣ የኢትዮጵያ ዳር ድንበር በደሙ ይሸፈን፣ የኢትዮጵያ ክልል በደሙ ይሸፈን። በኢየሱስ ደም አዝዤዋለሁ።
በየክልሉ አዝዤዋለሁ። ወደ ምስራቅ አዝዤዋለሁ። ወደ ምዕራብ አዝዤዋለሁ። ወደ ሰሜን አዝዤዋለሁ። ወደ ደቡብ አዝዤዋለሁ። ወደ ሶማሊያ አዝዤዋለሁ። ወደ ኦሮሚያ አዝዤዋለሁ። ወደ ትግራይ አዝዤዋለሁ። ወደ ወላይታ አዝዤዋለሁ። ወደ ጋምቤላ አዝዤዋለሁ። በኢየሱስ ስም አዘዝኩት። በኢየሱስ ስም አዘዝኩት። በኢየሱስ ስም አዘዝኩት። ወደ አማራ ክልል አዝዤዋለሁ። እግዚአብሔር ሆይ ደሙ ይሸፈናችሁ። ደሙ ይሸፈን። ደሙ ይሸፈን። የኢትዮጵያ ጠላቶቹ ይዋረዱ። የኢትዮጵያ ጠላቶቹ ይዋረዱ። የሕዝቡ ደም የጠጣ ይዋረድ። የወጣቱ ደም የጠጣ ይዋረድ። የወንድሞቼ ደም የጠጡ ይዋረድ። አጋንንቶቹ አዋረርኳቸው። ጠላቶቹ አዋረርካቸው። ሲታረቁ ይዋረዱ። ሲስማሙ ይዋረዱ። በእኛ ፍቅር ውስጥ ጠላቶቻችን ይዋረድ። በእኛ መቀባበል ውስጥ ጠላቶቻችን ይዋረድ። በእኛ መከባበር ውስጥ ጠላቶቻችን ይዋረድ። ሻባያ ራሴ ኢማሩ ሲታ ባካያ በጌታ በኢየሱስ ስም ለአገሬ ድል ይሁን፣ ለኢትዮጵያ ድል ይሁን። በዚች ባንዲራ ላይ ጸልያለሁ። ይሄ ባንዲራ ኢትዮጵያ ሁሉ ይወክላልና፣ ይሄ ባንዲራ ወጣት ሁሉ ይወክላልና፣ ይሄ ባንዲራ አገር ይወክላል። ይሄ ባንዲራ አባቶች ይወክላል። ይሄ ባንዲራ እናቶች ይወክላል። ይሄ ባንዲራ እህቶች ይወክላል። ይሄ ባንዲራ እኔ ይወክላል። ይሄ ባንዲራ መንግሥት ይወክላል። ይሄ ባንዲራ አመራር ይወክላል። ለኢትዮጵያ ዳር ድንበር ሰላም፣ ለኢትዮጵያ ዳር ድንበር ሰላም፣ ለኢትዮጵያ ዳር ድንበር ሰላም፣ ለኢትዮጵያ ዳር ድንበር ሰላም። ሰላማችን የሚጠላ አውሬ ይወጋ። እድገታችን የሚጠላ አውሬ ይወጋ። የኢትዮጵያ በረከት የሚጠላ አውሬ ይወጋ። ለኢትዮጵያ ሰላም፣ በኢየሱስ ስም ሰላም። ጥላቻ ከኢትዮጵያ ይውጣ። ጻብ ከኢትዮጵያ ይውጣ። ብሔርነት ከኢትዮጵያ ይውጣ። ብሔርተኝነት ከኢትዮጵያ ይውጣ። አመጽነት ከኢትዮጵያ ይውጣ። በኢትዮጵያ ወጣቶች፣ በኢትዮጵያ መንግሥት፣ በኢትዮጵያ እናት፣ በኢትዮጵያ አባት ደም የሚነግደው ራሱ ምንም የማይሆን ወጣት የሚሰዋ በተለያየ አገር ላይ ተቀምጦ ለኢትዮጵያ ለውጥ የማይፈልግ ለኢትዮጵያ እድገት የማይፈልግ በጌታ በኢየሱስም ቅናተኛ፣ አምፀኛ የሚያወሩ ይቅዱ ሁሉ በኢየሱስም ባዶ አረኩት። አሳቡ ከእጁ በተንኩት። አሳቡ ከእጁ በተንኩት። ለአገሬ ሰላም ይሁን። ለአገሬ ሕይወት ይሁን። ሞት ከኢትዮጵያ ይውጣ። ቀብር ከኢትዮጵያ ይውጣ። ለቅሶ ከኢትዮጵያ ይውጣ። ጭንቀት ከኢትዮጵያ ይውጣ። እርስ በርስ መባላት ከኢትዮጵያ ይውጣ። ፍቅር አዝዤዋለሁ። ፍቅር ጠራሁት። ፍቅር ጠራሁት። አንድነት ጠራሁት። አገሬ ሰላም አረኩት። ለአመራሮችም ጸልያለሁ። በሚወጡበት አገር ሁሉ በኢየሱስ ደም ሸፈንኩት። በዚህ ባንዲራ ይዞ ሲወጡ፣ በዚህ ባንዲራ ይዞ ሲገቡ፣ በዚህ ባንዲራ ይዞ ሲራመዱ በኢየሱስ ስም ጸለኩት። ለአገሬ በጎፋ ውስጥ ያለቁ ወንድሞች፣ በመሬት መንሸራተት የደረሳችሁ ወንድሞች በጌታ በኢየሱስ ስም ሥልጣን ለዳግም ሕይወታችሁ ለችግር እንዳይከሰት ጸልያለሁ። አባትና እናት ያጡት፣ ፋሚሊ ያጡት፣ የሞቱላችሁ ዘሮች ሁሉ፣ ፋሚሊ ሁሉ ያለቁት እህቶችና ወንድሞች በጎፋ ምድር ውስጥ ያሉ እግዚአብሔር አምላኬ ሆይ ልባችሁ መጽናናት እንድታደርጋችሁ ለምናለሁ። ልባችሁ መጽናናት ይሆን። ለጎፋ ሕዝብ ሰላም ይሆን። ለጎፋ መሬት በኢየሱስ ደም ሸፈንኩት። ከዚህም በኋላ የሰው ደም አትበላም። በኢየሱስም የሰው ደም አትበላም። መሬቱም እንዳትንሸራተት ለዘላለም ጸልያለሁ። ለጋሞ ጎፋም ጸልያለሁ። ጋሞ ጎፋ በኢየሱስም መሬቱ አስረዋለሁ እንዳትንሸራተት በጌታ በኢየሱስ ደም ጸልያለሁ። በኢየሱስም ተፈጥሮ አደጋ ላይ ሆኖ የሚሞቱ ሰዎች እግዚአብሔር ሆነ በደሙ ሸፈናቸው። በደሙ ሸፈናቸው። በደሙ ሸፈናቸው። በደሙ ሸፈናቸው።
እግዚአብሔር ሆይ ቸርነት ይብዛችሁ። እግዚአብሔር ሆይ የኢራን ሕዝቦች፣ የእስራኤል ሕዝቦች፣ የዩናይትድ አረብ ሕዝቦች፣ የሚሞቱ ወጣቶች፣ የሚሞቱ እናቶች፣ የሚሞቱ አባቶች በጌታ በኢየሱስም በእስራኤልና በኢራን መሃል ያለው ጦርነት እንዲቆም ጸልያለሁ። በኢየሱስም ይቁም፣ በኢየሱስም ይቁም፣ በኢየሱስም ይቁም። ማላቸው ላይ እርቅ ጠራሁት፣ ማላቸው ላይ ፍቅር ጠራሁት። በኢራንና በእስራኤል በኢራንና በእስራኤል በኢራንና በእስራኤል ማል ያለው ጦርነት በኢየሱስ ደም ይቁም። ሰላም ኢራን ላይ ይውረድ። ሰላም እስራኤል ላይ ይውረድ። ሰላም በዩናይትድ አረብ ላይ ይውረድ። ሰላም በሳውዲ ላይ ይውረድ። ሰላም በዱባይ ላይ ይውረድ። ሰላም በኩዌት ላይ ይውረድ። ሰላም በሶሪያ ላይ ይውረድ። እግዚአብሔር አምላኬ ሆይ ለዓለም ሁሉ ሰላም ጸልያለሁ። ለዓለም ሁሉ እረፍትም ጸልያለሁ። ለዓለም ሁሉ ሰላም ጠይቀዋለሁ። እግዚአብሔር ሆይ ስለ ራሻና ዩክሬን የሞቱባቸው እዛ ውስጥ ያለ ወንድሞቼ፣ እዛ ውስጥ ያሉ ኢቶቼ፣ የዩክሬን ኢቶቼ፣ የራሻ ኢቶቼ፣ የራሻ ወንድሞች፣ የራሻ ኢቶች እግዚአብሔር አምላኬ ሆይ በመካከላችሁ ላለው ጦርነት በኢየሱስ ደም ይቁም፣ በኢየሱስ ደም ይቁም። ለራሻ ሰላም ይሁን፣ የሩሲያ ሰላም ይሁን፣ ለዩክሬን ሰላም ይሁን፣ ለኢራን ሰላም ይሁን፣ ለእስራኤል ሰላም ይሁን። እግዚአብሔር ሆይ የሰላም እጅ ዘረጋቸው። ማላቸው ላለው ጦርነት በኢየሱስ ደም ነቀልኩት፣ በኢየሱስ ደም ነቀልኩት። የፖለቲከኞች ውጋ፣ የፖለቲከኞች ጡንቻ እግዚአብሔር ሆይ አንተ እንድታስተነፈሳችሁ ጸልያለሁ፣ እንድታስተነፈሳችሁ ጸልያለሁ። አንተ ቅደም። ደሃ የሞቴ ነው፣ አንተ ቅደም። የደሃ እናት የለቀሰች ነው፣ አንተ ቅደም። አባቶች እያለቁ ነው፣ ቤቱ እላቸው ላይ የፈረሰ ነው፣ ሕንፃ ላቸው ላይ የፈረሰ ነው። የእሳት ሰለባ እየሆኑ ነው፣ የአብር ሰለባ እየሆኑ ነው። እግዚአብሔር ሆይ ቅደማቸው። ለአሜሪካ ሰላም ይሆን፣ ለአውሮፓ ሰላም ይሁን፣ ለአፍሪካ ሰላም ይሁን። እግዚአብሔር ሆይ ለሰባቱ አጉራት ያለባችሁ ጦርነት ዓለም ወደ ሞት፣ ዓለም ወደ ጦርነት፣ ዓለም ወደ እልቂት ይዞ የሚሄድ የደሃ ጎሮሮ የሚዘጋ የደሃ ዳቦ መከልከያ፣ የደሃ ዳቦ መከልከያ፣ የደሃ እንጀራ መከልከያ፣ በተለያየ በኢኮኖሚ የሚጣሉ፣ በፋይናንስ የሚጣሉ፣ በጉልበት የሚጣሉ ለእስራኤል ልቦና ይሰጣቸው፣ ለኢራን ልቦና ይሰጣቸው፣ ለአሜሪካ ልቦና ይሰጣቸው፣ ለራሻ ልቦና ይሰጣቸው፣ ለዩክሬን ልቦና ይሰጣቸው፣ ለፋኖ ልቦና ይሰጣቸው፣ ለኦነግ ልቦና ይሰጣቸው፣ ለቲፐለፍ ልቦና ይሰጣቸው፣ ለቤንሻንጉል ጉሙዝ ልቦና ይሰጣቸው፣ ለጋምቤላ ልቦና ይሰጣቸው፣ ለኦሮሚያ ልቦና ይሰጣቸው፣ ለአማራ ልቦና ይሰጣቸው፣ ለደቡብ ልቦና ይሰጣቸው፣ ለሲዳማ ልቦና ይሰጣቸው። እግዚአብሔር ሆይ ለኢትዮጵያ ሕዝብ ሁሉ ልቦና ይሰጣቸው። ይለምናለሁ። ስለሰማ አመሰግናለሁ። በቅርብ ቀን በምስጋና በኢትዮጵያ ስታዲየም ላይ እንቆማለን። ለአገራችን መንግሥት ጸልያለሁ። ለጠቅላይ ሚኒስትር ሁላችሁ እጃችሁን ወደ እግዚአብሔር ዘረጉት። በዚህ ቻሌንጅ ውስጥ ኢትዮጵያ እያለች ቻሌንጅም ሳትፈሩ ደረትም ሰጥታችሁ አገራችን የመራችሁ አመራሮች፣ የአገራችን እድገት የጣራችሁ አመራሮች እግዚአብሔር ዘመናችሁ ይባረክ። የእግዚአብሔር ቃል ስናገር እንደዚህ ይላል፣ እኔ በሰማይ ላይ የሾምኩት በምድር ላይ ሾማለሁ። ምድራችን ላይ ያለው ለጠቅላይ ሚኒስትርም፣ ለከንቲባም፣ ለፕሬዝዳንትም፣ ለሚኒስትሮችም፣ ለክልል ፕሬዝዳንቶችም፣ ለክልል አመራሮችም፣ ሚኒስትሪ ውስጥ የሚሰሩም ለሁሉ ጸልያለሁ። እግዚአብሔር ሆይ በሚሄዱበት መንገድ ሁሉ ይቅናቸው። እግዚአብሔር በእነሱ ውስጥ ሆኖ ለኢትዮጵያ ስኬት ይሆናቸው። በዳዊት ዘመን ላይ ለሶሎሞን ዙፋን እንደጸና እግዚአብሔር በሶሎሞን ውስጥ ገብቶ የአብርሃም የዳዊት ዙፋኖች እንዳጸናቸው
የኢትዮጵያ ሰላም በዚህ መንግሥት እንዲረጋገጥ ጸልያለሁ። እሳትም አለ፣ ከእሳት ውስጥ ታልፋላችሁ። ንፋስም አለ፣ ከንፋስ ውስጥ ታልፋላችሁ። አውሮፕላኑ ተነስተዋል፣ መንገጫገጭ አለ፣ ግን አየር ይዘዋል። የኢትዮጵያ እድገቱ ከመሬት ተነስተዋለች፣ መንገጫገጭ አለ። አውሮፕላኑ ግን 36 ጫማ ላይ ይበራል። እግዚአብሔር ለኢትዮጵያ እድገት በዚህ አመራሮች እንዲያረጋግጥ ጸልያለሁ። በአይኑ እናያለን፣ ካየም በላይ እናያለን። እግዚአብሔር እናመሰግናለን። አንድ እንሆናለን፣ እርስ በርሳችን እንዋደዳለን። እግዚአብሔር እናመሰግናለን። በኢየሱስ ደም አሜን።